አረፋን በወራቤ የሰላም ሰገነት የታታሪዎች ማጽን በሆነችው ወራቤ ከተማ ልዩ አረፋን በወራቤ ንግድ ትርኢትና ባዛር ለ8ኛ ጊዜ አዘጋጅታ እንግዶቿን ተጠባበቃለች። ከሐምሌ 1 እስከ ሐምሌ 12 ድረስ በሚቆየው ከንግድ ትርኢትና ባዛሩ ይሸምቱ፣ ይሽጡ፣ ይጎብኙ፣ ይዝናኑ። በባዛሩ ከ500 በላይ ነጋዴዎች፣ አምራቾች፣ አስመጪዎችና ባንኮች ይሳተፋሉ። የሀገር ውስጥም ሆነ የውጭ ሀገር ምርቶች ይገኛሉ። የኢንቨስትመንት አማራጮችም ይተዋወቃሉ። ከ100 ሺህ በላይ የብሔረሰቡ ተወላጆች ለአረፋ ወደ ቄው የሚተመው ህዝብ የባዛሩ ድምቀቶች ናቸው። ከአልባሳት እስከ ቤት ቁሳቁሶች በታላቅ ቅናሽ ይቀርባሉ። የሙዚቃ ድግስና አዝናኝ ፕሮግራሞችም ተዘጋጅተዋል። ታዲያ እርስዎ ምን ይፈልጋሉ? ሁሉንም በአንድ ጥላ ስር ያገኛሉ። ጊዜው አረፋ እኮ ነው። ስልጤ ልጆቿ ከአራቱ ማዕዘን በሚመጡበት አርሂቡ የምጠብኝ ያባቦ ያባቢዮ በሚባባሉበት በዚህ ደማቅ ኤግዚቢሽንና ባዛር ላይ ሁላችሁም ተጋብዛችኋል። የወራቤ ከተማ ንግድና ዘርፍ ማህበራት ምክር ቤት ከሙከረም ፍቃዱ ፕሮሞሽን ጋር በመተባበር ያባቢ ያባቢዮ ያባቢ ያባቢ